بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله سلام يا ويت أن رئيس النبي سورة كسورة الحجرات قا ويمد مو سورة الأخلاق اللي تعال علمك سورة الأخلاق ويم سنة مقبرة نيميات بس سنة مقبرة زرالي يمين القرآن عن كان سويتوسانو ኡማው ሊጠቀምበት ይችላል ብለ የምናስባቸው ሀሳቦች ሁሉም አያ ሁሉም ስራ ሙሉ ይጠቅማል ነገር ግን በተለይ አሁን ላይ ያለው ተጨባጫችን ደግሞ እያያያዝን እንነጋገራለን እንሻላ ሱረት ልራት መጀመሪያው አያ ምናንሳ ያየንለዲን አምን ብስሚላ ርማን ራም አልሐምዱላ ረብልዓለሚን ላቱ ሰላ ረሱ ላ ለም ሱረት እንደሚታወቀው መዲና ከወረዱ አያቶች አንዱነች አንተ ምን የስነ ምግባር እና የጥኑ ሰነ ምግባር ማነጫ ተብላ የምትገለጽና ብዙ ድሮስ ወዒበር ያለባት ሱራ እንደሆነች ይገለጻልና እንግዲህ ከሱራው አያት እንደምንነሳው ያዩ ሀለዲና አመኑ ላ ተቀደሙ በኢነ ኢላሂ ወራሱሊሂ እና ከአላ ስብን ታላ እና ከመለክተኛው በፊት ምንም ነገር አታስቀድሙ ብሎ ትእዛዝ ነው አላ ያዘዘን የእሱን ትእዛዝ ማክበር ደግሞ የእምነቱ ዋናው ትእዛዝ ነው እና ይህንን ነው መጀመሪያ ላይ የምንመለከተው ማለት ነው ባረ ምንድን ነው ላትቀድሙ በይነ ደላ ወረሱል ማለት ሀሳቡ ምንድን ነው የአላና የነቢውን ትእዛዝ ተግባራዊ ማድረግ እንደዚ ደሞ ካአላና ከነብዩ ትዛዝ አለመውጣትን ነብ የሚያሳየው ስለዚ በጁምላው አጠቃላይ ይህ መልክቲ ያትታል ሌላ ዚ ይ ምንጨምረው ሌላ ቦታ ይ ወረድ የለና ሞ ሁለተኛው ኣያ ያየሆለዲን ኣምን ላ ተርፈሰኩ ፈውቀሰውት ነቢይ ወላ ተጀሃር ለሁ ቢልቀው ከጀህሪ ባዕዲኩም ባዕ አንቲ ፈጣ ማልምንላ ተሽሩን ይላል እናንተ ኣማኞች ወይ ድምፃችውን ከነብዩ ድምፅ በላይ አታድርጉ ከዛ በኋላ ደግሞ ፈውቅ ሰውቴ ወላ ተጃሃሩ ለሁ ቢልቀውሊ በንግግርም ይፋ አታድርጉ ከጀህሪ ባዕድኩም ሊባዕድን እኔ እናንተ እንደምናወረው ማለት እኔ አንተን ሳወራ የማወራበት መንገድ አለ ነቢዩ ሳወራ ደግሞ የተለየ መንገድ አለ አንደኛ እዚህ ጋር ላይ የምፈልገው ነገር መጀመሪያ ነቢዩ በህይወት እያሉ በነበረበት ሰዓት ላይ ከነቢዩ ጋር ሶሃቦ ሲያወሩ አደብ መያዝ እንዳለባቸው ድምፃቸው ከነቢዩ ድምፅ በላይ መሆን እንደሌለበት የሚያትት ቢሆንም أهون يلوم النبي عليه السلام بما هكلاش لا يلوم باين ورم القرآن <applause> قرآن الله لكن ده من دنو هي فإن تنازعتم في شيء <applause> وهو إلى الله والرسول بعد النجار عليه نسمة ما ذكرت فترة ودع الله من ودع الله ما لد الله قام هي دايلة فردوه إلى كتاب الله ودع الله مسحاف وسدود ورسوله ودع النبي يجار نبي يبهيوت سلنا برو نبي يجاي كيدل أهون ليه القرآن ودع الله كتابنا ወደ ነብዩ አለ ሰላም ሐዲስ ነው የምናመጣው ማለት ነው። እንደዛው እዚህ ጋርም ድምጻችሁ ከፍ አድርጉ ሲባል ኢማሙ ማሊክ አለ ረህመቱላህ ምን ይላሉ? ነብዩ በነበሩበት ሰዓት ላይ በነብዩ አጠገብ ድምፅን ከፍ ማድረግ የተከለከለ ነው። ከእሳቸው በላይ ድምፅን ከፍ አድርጎ ሁለተኛ ደግሞ አሁን ስለ ነብያችን አለይሂ ሰላም አሁን ተመልካቾች እየሰሙ ነው አይደለ? ተመልካቾች ሲሰሙ እየጮሁ እያወሩ ሳይሆን የነብዩ ሐዲስ ቃለ አላህ ቃለ ረሱሉላህ ሲባል ጸጥ መባል አለበት ብለው ያነሳሉ ሶስተኛው ደግሞ የነቢዩ ቀብር አካባቢ ላይ ዚያራ በምንዘይርበት ሰዓት ላይ ጫጫታና የተለያዩ ነገሮች አያስፈልጉም ማለት ነው ብለው ያንሳሉ እዚህ ለሚጨምረው ነገር ካሉ መርባ አንተ እንደገለጽከው ማለት ነው ትልልቅ ዕለማዎች ይህን በሚፈስሩበት ሰዓት ላይ አሁንም ያለው ተጨባጫችንን ስንመለከተው ለአላህና ለመልእክተኛው ትእዛዞች ቅድሚያ መስጠትና የእነሱን አስቀድመን ከፊት አስድርገን መሄድ እንዳለብን ነው ዋናው ነገር ጠቅለል ስናደርገው ማለት ነው ኢማሙ ማሊክ አለህ ረመቱላ በመዲና ሲያስተምሩ ይባላል ግን ነከሰቻቸው ይላሉ ተማሪዎቻቸው ጋር እና ግንጧ ያቺ ደማቸውን መጣ እዛው እስከምንትሞድ ድረስ መንቀሳቀስ አልቻሉም ነበረ እና ተማሪዎቻቸው ያንን ሲመለከቱ በጣም ተሳቀቁ ተማሪዎቻቸው እነሱ ግን ካላቸው ቦታ ላይ ከፍም ዝቅም አላሉ አልተናገሩምም ትምህርታቸውን ቀጠሉ ካለቀ በኋላና ትምህርታቸውን ከጨረሱ በኋላ ጠየቋቸው ለምንድን ነው እንደዚህ የሆንከው ሲሏቸው የመልእክተኛውን የረሱ ሰላት ሰላምን ሐዲስ እያዋራሁ ባለሁበት መጮህም ወይም ድምፄን ከፍ አድርጌ ህመሜንም መግለጽ አላ ስብን ተላ ነው የሚል የተናገሩበት ነገር አለና ዑለማዎች የረሱን ስላት ወሰላምን ንግግር ከማንኛውም በላይ ከፍ አድርገው በማያዝ ተዕዚም በመስጠት አንተም እንዳልከው በየቦታው ላይ ጫጫታ ሳይኖር ዋካታ ሳይኖር በደንብ ማድመጥ እንዳለብን ነው ከዚህ ከቁርአን አያት የምንረዳውና ይህን ነው ውን በጣም የሚገርመው ከጀህሪ ባዕዲኩም ሊባዕዲን አለና ከፊላችሁ ከፊሉ እንደሚጠራረው አደብ ስነስርዓት ያስፈልጋል ነው ቁርአኑ ሱራው ስነስርዓትን የሚያስተምር ሱራ ስለሆነ ሙሉ አንቀጹ ማለት ነው ነገር ግን እንቢ ካላችሁ አንተ ህበጣ ማልኩም ወአንቱም ላተሽዑሩናል እናንተ ሳታውቁ ሰራች ሊታበስ ይችላል እዚ ቦታ ላይ ሁለት ነገሮች ላንሳ አንደኛ ዑመር ኢብኑ ኸጣብና አቡከር ሲዲቅ በአንድ ጉዳይ ላይ ተጨጋጭቀው የነብዩ አጠገባቸው ነበሩና ድምጻቸውን ከፍ አድርገው ይከራከራሉ እገል ይበልጣል እገል ይበልጣል በሚል ያነሳሉ እና እየተጨቃጨቁ ባሉበት ሰዓት ላይ የኡመር ድምፅ እና የአቡከር ድምፅ በጭቅጭቅ በንዴት ሰዓት ላይ ድምፅ ከፍ ይላል አይደለ የማንኛውም ሰው ተፈጥሯዊ ድምፁን ሳይሆን ኖርማን የንዴት ድምፅ ነው የሚያወጣው በዛ ሰዓት ላይ ልክ ይሄ የቁርአን ሲወርድ ሁለቱም ተያይዘው ማልቀስ ጀመሩ ምክንያቱም በቃ ስራችን ታብሷል ማለት ነው አንተ ህበጣ ማልኩም አንቱም ለምን ድምፃችን ከፍ ብሏል ብለው በጣም ስጋት ላይ ነበሩ የነበሩት በቃ አንድ አያ ወረደ ለዛ ለወረደው አያ ተገዢ ነበሩ ሁለተኛው ሳቢት ብን ቀይስ የተባለው ታላቅ ሰሃባ ነበር እና ድምፀ ጎርና ና ነበርሰበቡም እሱ ነው ይላሉ እለሞች እና ድምፁ በተፈጥሮ ድምፀ ጎርናና ነው ከፍ ያለ ድምፅ ነው አንዳንድ ሰው ድምፁ ማይክ ማያስፈልገው ድምፅ ሰው አለ ከፍ ያለ ድምፅ አለ እና ዙሌደይን እንደተባለው ዙሌደይን በእጁ እንደዛ ሁላ ሳቢት እንደዛ ነበር ኖርማን ሲያወራ ድምፁ ከፍ ያለ ነበር እና ነቢዩን አለ ሰላም ሲያወራቸው ድምፁ ከሳቸው በላይ ከፍ ይላል ይጎላል ይሄ የቁርን አንገዝ በሚወርድበት ሰዓት ላይ ጠፋ ከመስጊት ከጀማውም ጠፋ ከዛ አይነ ሳቢት ብን አንድ ጊዜ የአላህ መክተኛ ጠየቁ ሷሃቦቻቸው ሲጠፉ በማካከላቸው ላይ ነው ከአይናቸው ሲሰወሩ ያሳስባቸው ነበርና ማፋአለ ከአብ ብኑ ማሊክ እንደሚሉት ከአብ ጠፋ ገሌ የጠፋ እንደሚሉት ሁላ ሳቢት ብኑ ቀይስ የጠፋ ሲሉ እስቲ ፈልጉልኝ አሉ ከዛ ሳቢት አንድ ጎሮ ቤት ነበረ ወይም የሚያውቀው ሰው እና ቤቱ ተቀምጧል ተፈልጎ ተገኘ ቤቱ ተቀምጧል ከዛ ፈልጋቸው አምጡት ብለው ነብዩ ፈልገው ሲያመጡት ሳቢትን ለምን ጠፋ ሲሉት ያ ረሱላላህ ስራ ይታብሷል ከስራ ያለው አላቸው ምንድነው ሁኔታው ሲሉት ድምጼ እንደምታያውቁት ነው ድምጼ ከፍ ያለ ነው ይሄ አላህ ደግሞ እንዲህ ብሎናል ብሎ አላቸው ነቢያችን አለይሂ ሰላም አንተ የጀነስነ ብለው ብለው እስከሚመስከሩ ድረስ አንድ ወር ሙሉ ከሷሃቦች ተገሉ ከነብዩም ተገሉ አንድ ወር ሙሉ አይኑ ሳይደርቅ እያለቀሰ አንድ ሙሉ አሳልፏል በቃ ስራ ይታብሷል አልቆልኛል እኛ ዛሬ ስለ ሙናፊቆች ይነገረናል ስለ ይነገረናል ስለ ተለያዩ ነገር ይነገረናል ልባችን ግን እዛ ደረጃ ላይ አይደርስም እና አሁንም ይህንን ነገር ነው የምንረዳው ማለት ነው ሌላው ቢስሚላህ አላህ ስብሓን ተላ እዚህ ቁርአን ላይ የጠቀሰልን ላይ ቀውሙ ሚን ቀውሚ አሳ አየኩና ኸይሮ የሚለው ነው አላ ተባረክ ፋይ አይቀልድ አያሹፍ በማለት ነው የሚገልጸው ይሄ የሚያስተምረን ትምህርት ምንድን ነው ስርአትን ነው በጎነትን ነው የሰው ልጆች አንዱ ከአንዱ ሊበልጥበት በተዋ አላህን በመፍራት እንጂ አንዱ በአንዱ ሌላው ላይ ሊበልጥበት እንደማይችል በግልጽ ያስቀምጠልናል ማለት ነው ከዚህ ሌላው የምንረዳው ሴትን ብትሆን አንዷ ሴት በሌለኛዋ ሴት አላ ስብን ታላ ይክልክልናል ማለት ይሄ መከልከል ምንድን ነው ያስቀመጠው መጨረሻ ላይ አንዱ ከአንዱ መብለጥ እንደሚችል እኔ ነ በላጩ ብሎ ሳይሆን በላጭን ያለ ሰውዬ ከሱ በላይም ሌላ እንዳለ ነው አላ ስብ ታላ የሚገልጸንና ይሄ ያስተማርን ትልቁ ትምህርት ስርአትን አደብን ተዋን ለሰው መተናነስን ነው የሚያስተምረንና ምናልባት እዚ ላይ የምትጨምረው እዚ ላይ አሁን ማለት ወሳኝ ነገር ነው አሁን በማህበረሰቡ ዘንድ እየተስፋፋ ያለ ከጊዜ ወደ ጊዜ እየጨመረ እየበዛ ያለ ነገር ነው ያየሁ አመኑ ላይስኸር ቀውሙ ሚን ቀውሚን አንዱ በሌላው ሰው እንዳያሾፍ አለ ነህና ነው የምታሾፈው ሰው ላይ ሰውን መናቅን ያሳያል እዚህ ላይ ሰውን ዝቅ ማድረግ ያንተን ደግሞ ከፍ ማለት ነው የሚያሳየው ምክንያቱም አላ ስብን ታላ ራሳችሁን ከፍ ከፍ አታድርጉ ብሏል ምክንያቱም ከእናንተ መካከል አላህን ፈሪማ እንደሆነ አላህ ነው የሚያውቀው እዚህ ጋርም ላይ ስኸር እንዳያሾፍ ሚንቀው አንዱ በአንዱ ላይ በማላገጥ በማሾፍ በመተረብ ሊሆን ይችላል ዝቅ እንዲል ማድረግ ማስቻል ማለት ነው አሳ አላህ አስብቷል አየኩኑ ኸይረን ሚንሁም የተሾፈባቸው ሰዎች ከአሸዋፊዎች የበለጡ ሊሆን ይችላሉ ወላኒሳኡ ሚኒሳ ይናል አሁን እዚህ ጋር መጀመሪያ ላይ አም ላይ ይገቡ ነበር ሴቶች ራሳቸው ካሳ አድርጎ ደግሞ አላ ሲያመጣቸው የሚያሳየው ነገር በሴቶች ላይ የጎላ መሆኑንም ደግሞ ያመላክታል አሳ የ ወላ ኒሳው ሴቷን በሴት ላይ ሴቷ የተሾፈባት ሴት ከአፊዋ የተሻለች ትችላለች ይችላለች አላህ ጋር ምን አይነት እንዳለን አናቅም እና ቡጀህል እኮ እና ቡልሃብ እኮ ላይ እነሰልማን ያሾፉ ነበር ማለት እነሰልማ ማለት ደግሞ ጀነት ተሽታቆ ላይ የምትጓጓቸው ነች መቼ አገኘኋቸው ብላ የምትጓጓቸው ነች ፊዚካሊ ሲታዩ ጥቁሮች ናቸው ዳሀ ናቸው ኢኮኖሚካሊ ምንም ነገር የላቸውም ግን ከናሃ ከመንግስት ከነበሩ ሰዎች አገርን ከሚያሰዳድሩ ሰዎች ግን የበለጡ ነበር ከዚ በኋላ ምን አደ ወላትልሚዞ አንፎሰቁ ነፍሳችሁን አታጠራሉ ከፍ ከፍት አድርጉ ወላትና ብዙ ብ ያልቃል በቅጥል ስምማ አትጠራሉ

መጠራጠር እጅግ በጣም አደገኛ ነው ይላሉ ረሱል ሰላም ላት ወሰላምም ይህንኑ ነው ያስቀመጡልን ማለት ነው ብዙ ጥርጣሪዎች ብዙ ወንጀለችን ያመጣሉ ይላሉ እና አልቢን አቢ ጣሊብም የተናገሩት ይህንን ነው ምን ይላሉ አልቢን አቢ ጣሊብም ብዙን የሸሩ ቋቶች የሚባሉት የሸር መነሻዎች ሸር የሚባሉት ነገሮች በሙሉ መነሻቸው ጥርጣሬ ነው ይላሉ ጥርጣሬ ደግሞ በጣም ብዙ ነገሮችን ያስነሳል ይላሉ የማይገባበት ነገር የለውም እና ከዚህ መቆጠብ አለባችሁ ብሎ ነው አላ ስን ተላ የሚነግረን እና ምናልባት ሰአትም ስለለለን ነው ፈጠን ፈጠን እያለን ያለ ነው እና እዚ ላይ የምጨምረውን በዚህ ላይ ሰብሰብ ለማድረግ ሀሳቡን ለመጠቅለልም ዘን መጥፎ ጥርጣሬ እያኩሞ ዘን ፈኢነ ዘና አክዘቡል ሀዲስ አሉ ነቢያችን ሰላም አደራችሁን አስጠነቅቃቸዋለሁኝ ዘን መጥፎ ጥርጣሬ ጽንቅቃቸዋለሁ መጥፎ ጥርጣሬ ምንድነው እንት ነው ወንጀል ነው ምክንያቱም አፍዘቡላ ሀዲስ ነው ውሸት ወሬ ነው ሰውዬው ሊሆንም ይችላል ላይሆን ይችላል ቁርአኑ ላይም ኢነ ባዕደ ዘኒ ኢስሙና የጥርጣሬ ግማሹ ምንድነው ወንጀል ነው እኔ ከሴት ጋር ለታይን ይችላል ያቺ ሴት እህቴ ልትሆን ትችላለች የጡት እህቴ ልትሆን ትችላለች በተለያዩ መንገዶች ከኔ ጋር ለኔ ሀላል የሆነች ልትሆን ትችላለች ሰው የማቅ ሰው ሊጠረጥር ከቻለ ሊሆን ይችላል ላይሆን ይችላል አንደኛ እኔ ላይ ማንም ተጠራጣሪ ሁን ብሎ ያዘዘኝ አካል የለም ማንም ላይ መጠራጠር አይፈቀድልኝም ሁለተኛ ደግሞ የጠርኩት ነገር ሳይሆን ከቀረ ወንጀለኛ ሊሆን ነው ከሆንም ደግሞ አጅር አላገኝበትም ብዙ የተባለውም ለዛ ነው ይሄ ነው በጣም የሚገርም አንድ ሐዲስ አለ ሰላሱን አሉ ዘማቱ ሊኡመቲ ሶስት ነገሮች በኡመቶች ላይ ሆኑ ነገሮች ናቸው የእኔ ኡመቶች የሚተገብሯቸው ነገሮች ናቸው አሉና نزي نجارو تشجن لأمة الطيرة والحسد وسوء الزن هي طيرة بجد ما من هي من حسد مكين سوء الزن ما تفوت رتارينا شو مثلي يوجد يهون نجارو هولي يالو نجارو كذا هين سن نجارو الصحابة صحابة فقال رجل يا ما يزهبهن يا رسول الله ممن هن يالو بتسو بمن يوجد اللي قال إذا حسدت فاستغفر الله ምቀኝነት ካለብ ቶሎ ብለ ስትግፋር አድርግ የምቀኝነት መድኃኒቱ ማጣቢያው ስትግፋር ነውና ስትግፋር አድርግ አሉት ከዛ በኋላ ወይዛ ዘነንተ ፈላቱ ሐቂቅ ከተጠራጠርክ ደግሞ የተጠራጠርክበት እውነት ነው አይደለም ብለ ወደ ማረጋገጡ አትሂድ አቁሞ በቃ ሊሆን ይችላል ብለ ዝር ሰጣው ብቻ አቁም አሉና ይህን አሉት ከዛ በኋላ ወይዛ ተጠየርተ ፈምድ አሉት ጠይር ደግሞ ገድምና የሚባለው ነገር ከሆነ እለፈው ታወው مكنياتهم بزي أتمنى بيت الله <سؤال> يقدرونه ليهم يميشلو يميلون يهز بالوالو <سؤال> سورة الهجرات تا لي بمان كانوا من المية كلام إيه إن تعمل هذا وده تفسير هيدو كلهم عندي عندي أنا عندي أيوك هزيه سورة جار كل هاتين من دين النور عدرا يالن إذا رين برنامج بزي نابك الله بسم الله من الله هرجن وبالله التوفيق والسلام عليكم ورحمة الله وبركاته